ሜጀር ጀነራል ጥሩ ያሰፈይ በመከላከያ ሚኒስቴር የልዩ ስታፎች ዘርፍ ኃላፊ ለጊዜዎት እናመሰግናለን። እንግዲህ ጥቅምት 24 የሀገር መከላከያ ሰራዊት የተከዳበት ቀን እንደሆነ ሁሉም ያስታውሳል። የሀገር መከላከያ ሰራዊት ከተከዳ በኋላ ራሱን በማደራጀት ሀገር እንዳትበተን አደጋ ውስጥ እንዳትሆን አድርጓልና የከፈለው መስዋዕትነት እንዴት ይገለጻል? ጥቅምት 24ን ስናስብ እንግዲህ በጣም ከባድ ጊዜ ነው የነበረው። ሰራዊታችን የተጠቃበት ጊዜ ነው። ሆኖም ከተፈጸመ በኋላ ሰራዊታችን ያን ተቋቁሞ ወጥቶ እንደገና ተደራጅቶ አቅሙን አሳይቶ ራሱን ያስከበረበት ሀገሩንም ከታሰበው አደጋና ክህደት ታድጎ አሁን ላለንበት ደረጃ የደረስንበት ሁኔታ ላይ ያለውና የተፈጸመው ነገር ምን ጊዜም የሚቆጨን ምን ጊዜም የሚያሳዝን ሁኔታዎች ትውስታዎች ናቸው ያሉት። ከዛ ወጥቶም ራሱን አደራጅቶ ዘመናዊ ሰራዊት ሆኖ ትልልቅ ትጥቆችን የታጠቀበት ራሱን ያዘመነበት ሁኔታ ነው ያለው። የሀገር መከላከያ ሰራዊት በህልውና ዘመቻው ወቅት የፈጸማቸው ጀብዶች በጣም ብዙ ናቸው። እንግዲህ የሴት መከላከያ ሰራዊት የፈጸሙትን ጀብዱ እንዴት ያዩታል? በዛ በጦርነት ጊዜ ከጥቅምት 24 በኋላ በነበሩት ጦርነቶች ግን እናንተም እንደዘገባችሁት እናንተም እንዳያችሁት በርካታ ሴቶች ይሄ ነው ተብሎ ሊታመን የማይችል ጀብድ የፈጸሙበት ሁኔታ ነው ያለው። ጓዶቻቸው ሲሰዉ አመራር ሲሰዉ ያቺ ተራ ወታደር ያኔ አመራር ሬዲዮ ተቀብላ እስከ መጨረሻው ድረስ ጦርነትን በመምራት ጀብድ ፈጽመዋል፣ ተሸልመዋል። የነበራቸው አስተዋጽኦ ይሄ ነው ብሎ ሊገለጽም ይችላል አይደለም። የሀገር መከላከያ ሰራዊት የሀገር ሉዓላዊነትን ለማስከበር እየፈጸማቸው ያሉ አሁናዊ ተግባራት እንዴት ይገለጻሉ? አሁን ሰራዊታችን እየከፈለው ያለው መስዋዕትነት በጣም ከባድ ነው። ያልተቋረጠ እንቅስቃሴ ነው ሰራዊት እያደረገ ያለው። ከጥቅምት 24 በፊት የነበረውን አንዳንድ ግርግሮች ነበሩ። በዛን ጊዜም ሰራዊቱ መስዋዕትነት እየከፈለ የነበረበት ሁኔታ ነው ያለው። ከጥቅምት 24 ወደዚህ እስካሁን እስካለንበት ጊዜ ድረስ ደግሞ ሰራዊቱ ያልተቋረጠ እንቅስቃሴ፣ ያልተቋረጠ ውጊያዎች፣ መስዋዕትነት እየከፈለ ያለበት ሁኔታ ነው ያለውና ይሄ ደግሞ እንግዲህ ትልቅ ክብር ይገባዋል። ማህበረሰቡ ሊያከብረው ይገባል። ማህበረሰቡ የኔ ነው ብሎ ሊቀበለው ሊያከብረው ይገባል። በመጨረሻም እንግዲህ የሀገር መከላከያ ሰራዊት ግዳጅ የመፈጸም አቅሙና ሀገርን ከውስጥም ሆነ ከውጭ ጠላት የመከላከል አቅሙ ምን ይመስላል ማለት እንችላለን? ከመቼውም በላይ መከላከያ ሰራዊት እየዘመነ ነው ያለው። በሰው ኃይልም የተደራጀ የሰው ኃይል አለ። ያን በሰው ኃይል በማብቃት በማሰልጠን ሙያ ክህሎት እንዲኖረው ግዳጁን በአግባቡ እንዲፈጽም ብቃት ከመፈጸም አንጻር ትልቅ አቅም ፈጥረናል። የታጠቅንባቸው ዘመናዊ መሳሪያዎች ከመቼውም በላይ ትጥቆችን አሟልቶ እየተንቀሳቀሰ ያለበት ሁኔታ ነው ያለው። ያም ደግሞ የውጭም የውስጥም ጠላትም በሚመጣበት ጊዜ በዛ በታጠቀው አቅምና በታጠቀው መሳሪያ ለመመከት ከመቼውም ጊዜ በላይ እንቅስቃሴዎችን እያደረገ ራሱን ዝግጁ አድርጎ በየጊዜው የሚደረጉት እንቅስቃሴዎች ሁሉ ራሱን እያበለጸገ ያለበት ሁኔታ ነው ያለው ማለት ነው። ጊዜው ትጋር። አመሰግናለሁ። እኔ